አሁን በቅርብ ጊዜ የሚመጣ በሽታ አለ ሰውነት የሚቀረጣጥፍ ሌላም የሚመጡ በሽታዎች አሉ ተላላፊ ለዚህ ህዝቡን ዲሲፕሊንድ ማድረግ ያስፈልጋል ለምን ያመሻል ለምን ጫት ይቅማል ለምን እንደሆነ ተሰብስቦ ሽሻ የሚያጨሱ ሴቶች ልጆች ራሳቸው ያደርጋሉ ይሄንን በጥናታችን ውስጥ ምን እናያለን እና መቆጣብ ይፈልጋል የኔ ልጅ ሁሉ ጊዜ በህዳር የሚነሱ በሽታዎች አሉ ቶሎ በጥንቃቄ በጭሱ በመኑ አርገን ካላጠፋን እና አብያተ ክርስቲያና ወይም ሲኖዶሱ ስራቸው ሊሆን ይገባል ማወጭ መንግስት ማዋጁ መቀበል አለበት አለበለዚያ ህዝብ ያለ መንግስት ያለ ህዝብ ዋጋቢስ ነው ብቻውን ቤተ መንግስቱን ቢይዝ ዋጋ የለው ብቻውን ህዝብ ቢሆን መሪ ከሌለው ዋጋ የለውምና ሁለቱም ተባብሮ ወደ ጸሎት መግባት አለበት ወቅታዊ የሆነ ያገራችን በጣም አሳሳቢ ጉዳይ ኮሮና ነውና ስለ ኮሮና እስቲ መጀመሪያ አዲስ አበባ መገኘቱ ስለዚህ ምንድነው የተሰማሽ ስሜት ያው በየመቶ አመቱ ተለውጦ የሚመጣ በሽታዎች አሉ እንደ ሰው ልጅ እሱም ያደገ የሚመጣ በሽታ ነው ያስባለሁና ለሱ የሚሆኑትን አመጋገቦች ስርዓቶች መጠቀም ነው ብዬ አሰብኩ እንደማንኛውም ሰው ደንግጫለሁ ከዛ በተረፈ አንዳንድ ጊዜ በሽታዎች ሲመጡ አላስፈላጊ ነገሮችን ሊያስወግዱ ነው የሚመጡትና በጸጋ ተቀብሎ ማፍቲህ መፈለግ እንጂ ደንግጦ መባነን አያስፈልግም ልጆችን ዲሲፕሊን ማድረግ ስርዓት ማስያዝ እናቶች በልጆቻቸው የት እንደሚውሉ መከታተል በተለይ የደረሱ ልጆች ተቀባይ ሆነው አስተላላፊ ሊሆኑ ስለሚችሉ ጫት ቤት የሚሄዱ ሽሻ ቤት የሚሄዱ የፓርቲ አካባቢ የሚሄዱ መከልከል አለበለዚያ ለብቻቸው እንዲኖሩ ማድረግ ቤተሰቡም እንዳይበክሉ ብዙ ጊዜ በግር መሄድ እንደ ሚጥሚጣ እንደ ጥቁር አዝሙድ እንደ ኮራሪማ እንደ ነጭ አዝሙድ የሆኑ ነገሮችን በሽታ ተከላካይ ስለሆኑ ቀመሞ ምግብ መልክ ከምግብ ጋር ቀይጦ መብላት አቀም የሚሰጡ ምግቦችን እንደ ገብስ እንደ አጃ እንደ ጤፍ ያሉትን በስርዓት መመገብ ሰዓትን ማክበር ነው ከዛ በተረፈ ደግሞ በተክርስቲያን እንወዳለን አሁን ከውጭ ተሳልመንም ብንመለስ እግዚአብሔር አይቀየመም ፈጣሪ ልብን ነው የሚያየውና የተሰበሰቡ ቦታዎች ለቅሶዎች እነዚህን ቆጠብ ማለት ያስፈልጋል ባህላዊ የሆኑ ተላቀጣሎች አሉ አይደል እንጠቀማቸው በቅርብ እናገኛቸው እነሱስ መጠቀም ይቻላል ብዙዎች እንደ ናና እንደ ጭቁኝ እንደ ፊጦ ጤና አዳምም አንቲቫይራል ናትሷም እንዳቀማ አድርጎ ሞቅ ባለ ውሃ መጠጣት ያስፈልጋል መደንብ ግን ጠቃሚ ምግቦችን መብላት ያስፈልጋል አቅም ይፈልጋል በሽታው ብዙ ግን የሚቆይ አይመስለኝም ምክንያቱም ሰዎች ራሳቸውን ከቆጠቡ አይተላለፍ መተላለፊያ ዘዴውን ነው መቆጠብ መጠንቀቅ የሚያስፈልገው በተጨማሪ ብዙ ነገሮች እናቶች ላይ ነው መተው ያለበት ቁርስ መብላቱን ህፃኑን ወይም ትልቅም ልጅ ቢሆን መብላቱን ማረጋገጥ ራት ሳይበላ እንዳይተኛ መጠንቀቅ ሲስል ማዳመጥ እንዳያመሹ መከልከል አንዱ ችግር ኢትዮጵያ የኑሮ ስርዓት ውስጥ እናቶች ናቸው ለልጆቻቸው ያጠፉትን ጥፋት ይደብቃሉ ሲያመሹም በደብቀው ያስገባሉ ይሄ ሁሉ ነገር ለዚህ ለኮሮና ቫይረስ መሳተፊያ ይሆናልና በቃ ኃይለኛ እናት ጎበዝ እናት ታስፈልጋለች ለማንኛውም ልጅ እናቶች ላይ ስራው መሰራት አለበት የባህል ህክምና ተቋማቶቻችንስ ምን ያክል አስተዋጽኦ ያደርጋሉ ለያስባሉ ዘመናዊ እንዳለ ሆኖ ማለት ነው ዘመናዊውም የሚችለው አይደለም ባህሉም ብዙ ስለተደቆሰ ከየትኛው ጫካ ይለቅማል አሁን ደግሞ በዚህ በረብሻው ምክንያት በረሃ መግባት አንችልም እንጂ አንቲቫይራል የሆኑ ቫይረስን ሊከላከሉ የሚችሉ ነገሮችን መጠቀም ባያድንም እንኳን ቫይረሱን ሊያዳክመው ይችላል ደግሞ የባህል ሐኪም ስንቱን ሰው ያክማል 80%ን ያክማልም እንኳን ቢባል እጽዋቱን ከየት ያገኛል አጥፊ መንግስት ነው ይሄንን እንዲዳከም ያደረገው ወደ ኋላ መለስ ብሎ ማበረታታትና ለወደፊቱም ቀጣይ የሚመጡ በሽታዎች አሉ በመየመታ አመቱም ይቀየራሉ አሁን በቅርብ ጊዜ የሚመጣ በሽታ አለ ሰውነት የሚቀረጣጥፍ አላስፈላጊ የሆኑ ነገሮችን በሚሰሩ ሰዎች አጥንትን የሚሰባብር የሚቆራረጥ የቁምጥና አጎት ልጅ ሆነ በሽታል እና እንደነዚህ አይነቶችን ለመከላከል አሁን መድኃኒቱ የለንም እኛ ብዙ ያለው ከተማ ውስጥ እንደዚህ አይነቶች ያንን መንግስት ክትትል አድርጎ እነሱን በአንድ ካምፕ ማስገባት ካላስገባቸው ያስተላልፋሉ ይሄ ብቻ አይደለም ገና የሚቀጥሉ አሉ በሽታዎች አላስፈላጊ ሰዎችን የሚያስወግዱ አሉ መጥፎ ተግባራት ማለት ነው አዎ የተከለከሉ ተፈጥሮ የማይፈልጋቸው ያለ ተፈጥሮ ግንኙነት የሚያደርጉት ሰዎች የሚጎዳ የሚሰባብር አጥንት ነው የሚበላው ከቁምጥናው ደግሞ አንዱ አካል ነው በዚህ ብቻ የሚመጣ ነው ጀርባ አጥንታቸው ውስጥ ያለው ማሮ ያበላሻዋል ከዛ በኋላ አጥንታቸውን ይቆራርጣል ያፍንጫቸው አሁን በፈረንጆቹ ኬሞ ነው የሚያደርጉት እሱ ነው ግን አይደለም በመሞን ለማቀነስ ነው ኬሚካል ትራፒ የሚያደርጓቸውና እሱ አሁን በሚቀጥለው ትሪፕ ደግሞ እሱ ነው የሚመጣው ሌላም የሚመጡ በሽታዎች አሉ ተላላፊ ለዚህ ህዝቡን ዲሲፕሊንድ ማድረግ ያስፈልጋል ለምን ያመሻል ለምን ጫት ይቀማል ለምን እንደው ተሰብስቦ ሽሻ የሚያጨሱ ሴቶች ልጆች ራሳቸው ያደርጋሉ ይሄንን በጥናታችን ውስጥ ምን እናያለን እና መቆጣብ ይፈልጋል የኔ ልጅ ትልቁ ነገር ለነዚህ ሁሉ መልስ ሊሰጥ የሚችለው ምንድነው ያስባል መንግስት ነው አንደኛ አሁን ኮሮናን ለማጥፋት በአዋጅ በተክህነት በአዋጅ መስጊድ ይሄን ሌላ አላስፈላጊ ወሬያቸውን ተተው በአዋጅ አውጀው ጸሎት መጀመር አለበት ልቡ ሲሰበር እግዚአብሔር ደግሞ ኃይል ማያሳፍር አምላክ አለ አዚህ ውስጥ መድኃኒቱ እሱ ይሆናል ከዛ ወጪ ደግሞ ማምሸት ብዙ ቦታ ላይ መገኘት አልባሌ መሆን እሱ ራሱ በሽታውን ያባብሰዋል የሚወስዱት ጭስ ራሳቸውን ስለሚያስታቸው ኮረላ ያለበት ቦታ ላይ ተንቀጭቀጨው ሊሄዱ ይችላል እሱን ይዘው ወደ ቤተሰብ ይዘው ሊመጡ ይችላል ይሄን መተላለቅ ለማቆም አይቻልም ለበዛ ለፖሊስ ማስረከብ ነው መንግስት ደግሞ እንደነዚህ አይነት ሰዎችን ፈልጎ መያዝ ነው ያለበት ሀገሩን ለማዳን ይሄ መደረግ አለበት እዛ በዚህ መሐከል እንግዲህ አዲስ በሽታ ስለሆነ ሳይንስ ሰዎች ምሁራን የመንግስት ሰዎች ተሰብስበው ኮሚቴ ያዋቅረው የባህሉንም ዘመናዊውንም ግራና ቀኝ አስቀምጠው የትኛው ነው የሚሻለው እስኪያምጡ መድኃኒት ማለት ይችላል አሁን እነሱ ቢሮአቸው ውስጥ ቆጭ ብለው እኛ ይሄንን ቢደረግ ብለን ብንል አመንም ዋጋ የለውም ከግፊቱ ከመንግስት ነው መምጣት ያለበት ከመጣ በኋላ ደግሞ ቆጭ አድርጉስ እኛ ቅጠል መበጣስ እንችላለን ሳይንስ መሆን አንችልም ቅጠል በጣሹ ከሳይንቲስቱ ጋር ከኬሚስቱ ጋር ተገናኝቶ ማዳን ባይችል እንኳን በሽታውን ማዳከም ይችላል ወደዛ መግባት ነው ያለባቸው እንጂ መንግስት ያልገባበት ነገር ግለሰብ ማንም መንደር መሄድ አይችልም እዚህ ላይ ግን ትልቅ ሚና የሚጫወቱ እናቶች የሰፈር ድሮች ይሄ መጠጥ ቤት ጠላ ቤት ምናምን ለነዚህ ሁሉ ፈንድ ማድረግ አለበት መንግስት ምክንያቱም ሰርታ አመት በላይ ያንን ስለሆነ ዝግ መባል አለበት ጫት ቤት ዝጋ መባል አለበት ይሄ ሽሻ ቤት ዝጉ መባል አለበት ማውራት አይደለም ጉቦ ሲሰጠው ፖሊስ እነዚህንም እየለቀቀ የሚጫወተው አይነት ጫዋታ አይደለም አሁን አገር ላይ ያለ ህዝብ ሊጠፋ ነውና እነዚህን መከልከል አለበት ያን ሲሆን ፈንድ መደረግ አለበት በተለይ ጠላ ነግዳ ለምታድራው ትናንሽ ነገር ሰርታ ለምታድራው የዕለት ጉርሷ ስለሆነ እሷን ህዝብ ነው መንግስቱም ማገዝ አለበት ለሁሉም መንግስት ሳይንቲስቱ መንግስት ካልጠራው ምን ብሎ ይመጣል ጎበዝ ሳይንቲስቶች አሉ ማሽኑን ማስገባት የላቦራቶሪ ኬሚስቶች የሚሰሩበትን ማስቀባት እኔ ይሄ ሁሉ ሚሊዮን ብር የሚባለው ከህዝቡ ስለማይበልጥ የፈለገውን ማውጥቶ አርመን ሃንሰንም የሚጎለው ማሟላት እዛ ላይም ፓስተርም የሚጎለውን አሟልቶ ኑና እስኪ ያላችሁን ነገር አውጡ ይበል እኔ ያለኝ ሰጣለሁ ባቀመ ያለኝ ብዙ ነገር አላወራም እንትንሽዋንም ብትወጥ ግቢ ውስጥ ካሉት ውስጥ ወጥቼ ሰጣቸዋለሁ እንደኔ ከኔ በላይ ደግሞ አሉ አዋቂዎች እባካችሁ ህዝባችን ሊያልቅ ነው ብለን ከጠራናቸው ማንም ህዝብ እንዲያልቅ አይፈልግም ይሰጣሉ በያምናለሁ ግን የበለጠው ደግሞ መውደቅ ነው ወደ አምላክ መጸለይ ነው መህላ ውስጥ መግባት ነው ጾሙም ጸሎቱም በቤት ውስጥ መደረግ ነው ያለበት አብያተ ክርስቲያና ወይም ሲኖዶሱ ስራቸው ሊሆን ይገባል ማወጅ መንግስት ማዋጁን መቀበል አለበት አለበለዚያ ህዝብ ያለ መንግስት መንግስት ያለ ህዝብ ዋጋቢስ ነው ብቻውን ቤተ መንግስቱን ቢይዝ ዋጋ የለው ብቻውን ህዝብ ቢሆን መሪ ከሌለው ዋጋ የለውምና ሁለቱም ተባብሮ ወደ ጸሎት መግባት አለበት እሱ ይፈጥራል እኮ ልብን ያራራል ያላቾን ሰዎች ይዘውት እንዲወጡ መዳኒታቸውን ያደርጋል የብቻ አይደለም ቀጣይም ነገር አለ ይመጣል በሽታ ሊያራግፍ ነው የሚመጣው አላስፈላጊ የሆኑትን እንትኖች ያለ ሊያራግፍ ይመጣል ቁጣ ነው ይሄ እና ከመቶ 6 ከመቶ 5 አመት ቆይቶ የሚመጣ ነገር ከባድ ነው አድጎ ነው የሚመጣው ያኔ ትንሽ ነው ህዝቡም ትንሽ አሁን ግን አድጎ ነው የሚመጣው ከዛ ደግሞ ቀጣይ ነው ለዚህ ዝግጁ መሆን ያስፈልጋል ዲሲፕሊንድ መሆን ያስፈልጋል ምንታወቀው በጥሩ ሰውነታችን ነበር አሁን ግን መጥፎ ነን እና እኩልም ያደርግ ነገር ነው እኔ ግን በበሽታ ደስታ ሊኖርኛ አይገባም ግን አሁን ማንንም ስለማይተው ይሄ እኩል ቤተሰብ የሚያደርግ በሽታ ነውና ሁሉም ሰው አስቦ የተጣላ ታርቆ ይቅርታ ተጠያይቆ ወደ ጸሎት መግባት አለበት የመጀመሪያው ስራ ከዛ በኋላ ደግሞ መንግስት አላስፈላጊ የሆኑትን ስራዎች የሚሰሩትን ሰዎች እየመረጠ ማንሳት አለበት ለምን እነሱ ናቸው ይዘውት የሚገቡት ወደ ቤት ከዛ ወጪ ደግሞ ስራው በዚህ ስራ የሚተዳደሩትን ፈንድ ያደረገ ምስኪኖቹን በተለይ ትናንሽ ስራ ላይ ያሉትን ገበያ ዳር ያሉትን እነዚህ ጠላ አረቄ የሚይዙትን በዛች በደም እንኳን አያጥሩትም እሱ ስለሚጠጣ እሱ ነው ማክሰም አለበት መንግስት ባዶ ያስቀራል ዝም ከተባለ እኮ ዓለም ባዶ ትቀራለች ቶሎ ካልታሰበበት እንጂ ሁሉ ጊዜ በህዳር የሚነሱ በሽታዎች አሉ ቶሎ በጥንቃቄ በጭሱ በመኑ አርገን ካላጠፋን ዘመናዊ ሆነ ህዳር ሲታጠን ይባላል እኮ ዘመናዊ ከመሆናችን የተነሳ ነቀበርቾ ረስተናል ንግዛው ረስተናል ወገር ተረስተናል እጣንም አምልኮት ነው ተብሎ ቀርቷል እንግዲያው እጣን ቫይረስም ያጠፋ ነው ሌላ ምንም ምክንያት የለው እንደመሰዋት ተቆጥሮ ወረ ለዛን ተጣን ቡና እጣን ከተጨሰ እየተባለ ሀገራችን በዚህ ምክንያት ለበሽታ ተጋልጣለች ቅጠል በጣሽ ከሆነ ጠንቋይ እየተባለ ዕውቀት ጠፍቷል እና ነባር ዕውቀት ያገር ሀብት ነው ሀብትነቱ ቀርቶ ጠላት ሆኗል ግን አሁን ሲታሰብ በግድ አንድ የሚያረጉ ነገሮች አሉና እንግዲህ ሳይንቲስቱ ማሰብ አለበት በቃ ሳይንስ ማህበረሰቡ ከባህሉ ጋር ሆኖ መፍጠር ያለበትን መፍጠር አለበት ትንሽም ቢሆን ማገዝ አለበት እናቶች ደግሞ ልጆቻቸውን በመቆጣጠር ማገዝ አለባቸው አባቶች ደግሞ ከውጭ በሚገቡ ነገሮች መጠንቀቅ አለባቸው ልጃገረዶች ኮረዶች ትልልቅ ስራ ያላቸው ሴቶች መረን ሆኗል አገሩ ስለዚህ እንኳን ኮሮና ቫይረስን ለነቆጣጣሮ በእነዚህ አይነት ከምናያቸው ጭፈራ ቤቶች ከምናያቸው መጠጥ ቤቶች ከምናያቸው አሁን ኢንስቲትዩሽን የጥፋት ኢንስቲትዩሽን ሆነዋልና ከዛ መታቀብ ያለበት ይመስለኛል በየመንደሩ ያለ ይድር በየመንደሩ ያለ ተላላቅ ሰው ሰብሰብ ብሎ ጎረምሳውም ሰብሰብ ብሎ ስለ ህይወት ማሰብ አለበት ይሄንን ካምፔን ማድረግ ነው እርሱ በእንግዲህ በባህል ህክምና ከፍተኛ ስራ እየሰሩ ነው ያሉትና እንደዚህ ለሚመጡ ተላላፊ ነገሮች መፍትሄ ሊሆን የሚችል ሙሉ ለሙሉ እንኳን ባይሆን በመጠኑ ቀደም እንዳሉት መፍትሄ ሊሆን የሚችል ምን የታሰበ ነገር አለ ከዚህ በኋላ ስንይሰሩት እኔ ስራውን ካቆምኩ 8 አመት ሆነኝ ከ8 አመት በኋላ ምንም ላይኖርኝ ይችላል ግን እንደ ዕውቀት እንደ ባለሙያ መሳተፍባቸው ነገር ይኖራል እዛ ላይ ሳተፋለሁ እንግዲህ ከእግዚአብሔር ጋር ሊቃውንቶችንም እነግራለሁ ሰምተዋል ግን መዘጋጀት ነው ህዝባችን ማለቅም የለበትም በመነዳው ጦርነቱ መታረዱ መሰደው መዋረዱ መቼስ ያልጠበቅናቸው ነገሮች በዚህ በመናያት ዘመን ላይ ተዳርሳል ተቀበልን በቃ መባረሩ እሱን ሁሉ ይችላል ደግሞ አሁን ይሄ ከመጣ ምን አርገናል አምላክ ምን አርገን ነው ይሄንን ከጣት ያመጣው ወደ አምላክ ምን ጮሃለን ባለን ነገር ግን እንሳተፋለን እኔ ብቻ አይደለሁም አለው የሚባሉ ትልልቅ ሰዎች ማግሌ ሰው ያላቸውን ነገር ሰብስበው መንግስት በመንግስት ደረጃ መሆን አለበት በዚህ አጋጣሚ ደግሞ ተጠቃሚም አለ ቢዝነስም ያረጋዋል ይሄ እንደ ቢዝነስ መታየት ያለበት አይደለም እንደ ህይወት አትራፊ ለአንድ ቀን ማዳር ሊያሳድር የሚችል መዳኒቶችን ካሉና አካባቢዎች ላይ ለቅመን እናዘጋጃለን ግን ብዙ አይደለም መታሰብ ያለበት ማንንም አይደለንማ ወተን የተጣልን ሰዎች ነን ወደቅን ሰዎች ነን በተለይ ባህላክሙ ያለ ስርዓት አትኖርም የተባለ ነው እንደዚህ ጋር ያልታየ ነውና ግን ይሄን ተደርገናል ብለን አይደለም እናስበው አሁን እንደ ሀገር እንደዚህ ጋር እንደወገን ለምን ወገኔ ይሞትብኛል ያለችኝ እኛንም ሊይዝ ይችላል ቆይ በሽታ የኛንም ቤተሰብ ሊይዝ ይችላል ግን ሁሉንም ቤተሰብ አድርገና ያለነ ነገር እናዘጋጃለን ትንሽም ብትሆን እንደ ሀገር ደግሞ መንግስት ይዘጋጅ ይሄ መንግስት እዳውም ነው መንግስት ያለ ህዝብ ህዝብ ያለ መንግስት ዋጋ የለውም ጫጫታው ይቅርስኪ ንርሳው ተው ብንል ማይሰማን ቢሆንም እንኳን ያንንና ቀርገን ተተን ወደ ህይወትን እንምጣ ሰላማችን ሊመጣ የሚችለው ከጤና ጋር ነው ለበለዚያ ወጥቶሚ ወቀም ወጥቶ አገሩን የሚያደንም ህዝብ ላይ ኖር ነው ደምሮናል እንኳን ተነካም ህዝቡ ከዚህ በኋላ ምላለው እንዳይነካ ጥንቃቄ ያስፈልጋል እቺ አገር እናት ናት እኔ ለኔ ኢትዮጵያ እናቴ ናት ልጄ ናት እህቴ ናት ሁሉ ነገር ናት ምንም ነገር ቢፈጠር እናት አትከዳም ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን